የወሰዱትን ስልጣና ተግባር ላይ በመዋል የሚታዩ የመልካም አስተዳደር ችግሮችን ለመቅረፍ እንደሚሰሩ የመንግስት የስራ ኃላፊዎች ተናገሩ። የአመራር ስልጣና የወሰዱ የስራ ኃላፊዎች ያገኙትን እውቀት ተጠቅመው የህዝቡን ችግር እንዲፈቱ በምክትል ርዕሰ መስተዳደር ደረጃ የከተሞች ልማት ዘርፍ አስተባባሪና የአማራ ክልል ከተማና መሰረተ ልማት ቢሮ ኃላፊው ዶክተር አህመዲን መሐመድ አሳስበዋል። ስልጣናውን አጠናቀው ለተመለሱ የደብረ ብርሃን ከተማ ሰሜን ሸዋና የኦሮሞ ብሔረሰብ አስተዳደር ዞን የስራ ኃላፊዎች የስራ መመሪያ ተሰጥቷል። ተጨማሪ ያለን ደጀኔ በቀለ። በሶስተኛው ዙር ስልጠና ሀገራዊ፣ ቀጠናዊና ዓለም አቀፋዊ ጉዳዮች ትኩረት ተሰጥቷቸው እንደነበር በደብረ ብርሃን ከተማ ላይ በተሰጠ የስራ መመሪያ ተገልጿል። የከተማዋ ተቀዳሚ ምክትል ከንቲባ በድሉ ብሸት ባስተላለፉት የእንኳን ደህና መጣችሁ መልእክትም ሰልጣኞች ያገኙትን እውቀትና ክህሎት ወደ ተግባር መቀየር ከቻሉ ሁለንተናዊ ችግሮች ሊቀረፉ እንደሚችሉ ገልጸዋል። በተለይ ክልላችን እና ሀገራችን ያዘችውን ልማት ያሻግራል ተብሎ የተሰጠ ስልጠና በመሆኑ ይህን ስልጠና ወደ ተግባር መቀየር የሁላችንም ኃላፊነት ነው የሚሆነው። እንደ ደብረ ብርሃን ባለፉት ወራት ቀውስ ውስጥ እና የጸጥታ ችግር ውስጥ ብንሆንም ጎን በጎን በርካታ ስራዎችን ለመስራት ተችሏል። በባለፉት ወራት ከ29 ፕሮጀክቶች በላይ መሬት ያረፉበት ሁኔታ ነው ያለው። ከ60 ፕሮጀክቶች በላይ በአሁኑ ደረጃ እጃችን ላይ ይገኛሉ። መሬት ለመረከብ ፕሮጀክታቸው ተገምግሞ እጃችን ላይ የሚገኝበት ሁኔታ ነው ያለው። በምክትል ርዕሰ መስተዳድር ደረጃ የከተሞች ልማት ዘርፍ አስተባባሪና የአማራ ክልል ከተማና መሰረተ ልማት ቢሮ ኃላፊው ዶክተር አህመዲን መሐመድ እንዳሉት ደግሞ ስልጠናው ሀገራዊ ችግሮችን መፍቻ ቁልፍ ተደርጎ ይወሰዳል። ሶስተኛውን ዙር ስልጠና የወሰዱ የስራ ኃላፊዎች ያገኙትን እውቀት ተጠቅመው የህዝቡን ችግር እንዲፈቱ አሳስበዋል። ከእነዚህ ስልጠናዎች አቅምን፣ እውቀትን የቀሰሙበት፣ አስተሳሰባቸው የተቀረጸበት እንደዚሁም ለቀጣይ ስምሪት ደግሞ የተግባር አመራር እንዲሆኑ የሚያስችል አቅም የፈጠሩበት እንደሆነ ተስፋ እናደርጋለን። ከዛሬው ጋር ደግሞ አብሮ ተያይዞ በቀጣይ ወደ ተግባር የሚገቡበት በቀጣይ ሰፊ የማህበረሰብ አካልን የሚያንቀሳቅሱበት ሁኔታ ይፈጠራል ብለን እናስባለንና በዋነኝነት አመራሩ ለተግባር የሚያስችል ቁመና ላይ እንዲሆን የሚያስችል ስልጠናና የዛሬው ደግሞ ኦሪንቴሽን መርሃ ግብር ነው ማለት ነው። በመድረኩ የተሳተፉ የስራ ኃላፊዎችም በስልጠናው የተሻለ ሀገራዊ እይታ ማዳበራቸውን ተናግረዋል። ያገኙትን እውቀት ወደ ተጨባጭ ተግባር በመቀየርም የህዝቡን ችግር ለመቅረፍ እንደሚሰሩ ነው አሚኮ ያነጋገራቸው ተሳታፊዎች የገለጹት። ኢትዮጵያዊነትን በስልጠና ውስጥ አግኝተናል። ከብዙ ብሔር ብሔረሰቦች ከብዙ አካባቢዎች አንድ ላይ በአንድ ማዕከል ተገናኝተን የጋራ ልምድ ሼር ያደረግንበት ስልጠና ነበረ። ከተለያዩ በተቋማት የሚሰሩ ተግባራቶችን ሙሉን ልምድ የተለዋወጥንበት ስልጠና ነበር። ወንድማማችነትን፣ እህትማማችነትን መልሰን እንደምንሰራና ህብረተሰቡ ላይ የግንዛቤ ስራ መስራት፣ መጀመሪያ ላይ ትምህርት መስጠት፣ በቴዎሪ ተምረን የመጣ ነውን ወደ ተግባር የመቀየር ስራ እንሰራለን የሚል እንትን ያለኝ። ሰልጣኞች በቀጣይ ከሚጠበቁባቸው ተግባራት መካከል በስልጠናው የተገኘውን እውቀትና ልምድ የበለጠ ማዳበር፣ ያገኙትን ልምድ ለሚወክሉት ማህበረሰብ ማስተላለፍ፣ ህዝቡን አስተባብሮ ወደ ስራ ሊያስገባ የሚችል የተግባር እቅድ ማዘጋጀትና በክልሉ ያጋጠሙ እንቅፋቶችን ለመፍታት ወደ ተግባር መግባት ይገኙበታል። ቀጣይ ደግሞ በየወረዳው በየዞኑ የቀበሌ አመራሩን እንደዚሁ አቅም የማጠናከር ስራ ይሰራል። ስለዚህ ይሄ ስልጠናና የአቅም ግንባታ ስራው በቀጣይ እየተጠናከረ የሚቀጥል ነው። ስልጠና ያው እንደሚታወቀው በራሱ ግብ አይደለም፣ ግን ወደ ግብ መዳረሻ ስለሆነ ወደ ግብ ለመዳረስ የሚያስችለን ደግሞ ግቦቻችን ምንድን ናቸው? አንደኛው የቀጣይ ሰላም ማስከበር። አሁን በክልሉ የተፈጠረውን የሰላም ችግር፣ የጸጥታ ችግር፣ አንጻራዊ ሰላም አለ። ይህንን ሰላም ደግሞ ሙሉ ለሙሉ ከህብረተሰባችን ጋር በመሆን ሰላም አረጋግጦ ዘላቂ የሆነ ሰላም መጥቶ የልማትና የመልካም አስተዳደር ስራዎች የሚሰሩበት የህብረተሰብ ጥያቄዎች ህብረተሰብ ጋር እየተደማመጥን ይህንን ችግር ለመፍታት የሚያስችል ስርዓት የመዘርጋት ኢንቫይሮንመንት ይፈጠራል። ዶክተር አህመዲን እንዳሉትም አራተኛው ዙር ስልጠና በተለያዩ ማዕከላት ተጀምሯል።